ሰላሙ ዓለይኩም ወራሕመቱላሂ ወበረካቱ ሰላም ጤና ይስጥለኝ ና ክቡራን የቻነላችን ታዳሚዎች እንደምናምሽታችኋል ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ መተናል እስከ ፕሮግራማችን ፈጻሜ ድረስ አብራቸውን እንደተቆዩ በአክብሮት እንጋብዛለን አስደሳች ዜናም ጀግናው ዶክተር ዛኪር ናይክ ወደ ቀድሞ ንጽጽር ስራ ተመልሷል አልሐምዱሊላ እንኳን ደስ ጀግናው ወደ ሚንበሩ ተመልሰዋል ለአመታት በእገዳ ምክንያት ሰፊው ህዝብ የሚታደምበትን የንጽጽር ስራዎች እንዳይሰሩ ተከልክለው የነበሩት ዶክተር ዛኪር ናይክ ለሰፊው ህዝብ ይፋ በሚሆኑበት የውይይትና የንጽጽር ፕሮግራማቸው ተመልሰዋል የዚህ ጄኔሬሽን አይነታ የእኛ ዘመን የአለም መብራት ታላቁ ሰው ወደዛ ውብና አለም ወደምትናፍቀው መልእክት ከሰማይ ሆነው ሲያዩት ወደሚያበራው መድረኩ ተመልሷል የብዙዎች የአይዲያ ሰበብ በመሆን የሚታወቀው እውቁ አለም አቀፍ ዳኢ ዶክተር ዛኪር ናይክ አስተምህሮት ሁሉንም አለም በማጥለቅለቁ የተማሩና ማመዛዘን የሚችሉ አእምሯቸውን መጠቀም እንዲችሉ አላህ ያገራላቸው ነፍሶች ሁሉ ወደ መድረክ ዞሮ በማዳመጥ ራሳቸው ስማቸውን የታደጉበት አለም ላይ ያሉ ምሁራንን ሁሉ ልብ መግዛት ቻል ና እየተቆጣጠረው መድረኩ ጸረ ኢስላምንና የሀቅ ተቃራኒዎችን አስቆጥቶ ከአመታት በፊት መድረኩ መዘጋቱ ይታወሳል ይሄው ከብዙ የሶብር ጊዜ በኋላ እገዳው ተነስቶ ወደዛ አለም ወደሚፈልገውና ለአለም ህዝብ ወደሚያስፈልገው ተናፋቂና ተወዳጅ መድረኩ መመለሱን ሰማን የመጀመሪያ ንግግሩንም ከአራት ቀናት በፊት በማሌዥያ ማድረጉን ቦሎ ሚዲያ መረጃውን ይፋ አድርጓል በበኩሌ እጅጉን ተደስቻለሁ ዶክተር ዛኪር እንኳን አውሮፓውያንን ቀርቶ ደረቆቹን አፍሪካውያንንም ኢትዮጵያንንም ሁሉ መማረክ የቻለ ምላሱን በረካ ያደረገለት የዚህ ጄኔሬሽን አይነታ ነው ታስታውሳላችሁ የዛሬ አስር አመት ገደማ ኢትዮጵያ ውስጥ ጠቅላይ ሚኒስትር መለስ ዜናዊ ሲከለክሉ ያ ክልከላ ብዙ ክርስቲያኖች ና ጥያቄ አቅርበው ነበር እንደዛ የሆነው በጣም ደስ ብሎኛል የአለማችን የእስልምና ሰበካ ሩህ እየዘራበታል በተመሳሳይም የዶክተር ዛኪር ናይክን ስለ ህይወቱና በዳዋ መስክ ስለገጠሙት ፈተናዎች ሁሉ የተረከበትን አዲሱ ትምህርቱን ከዘገየም ቢሆን አዳመጥቁት ድንቅ ስራ ነው ከመንሻው ጀምሮ ያሳለፈውን የዳዋ ጉዞ በሶስት ሰአት ጊዜ ውስጥ ለማጠናቀቅ ሲቸገር ማየት የሚፈጥረው ኢንስፓይሬሽን ቀላል አይደለም እውነት ለመናገር ዶክተር ዛኪር ናይክ የዘመኑ የንጽጽር ዳዋ አይክን ነው ዳዋው መስክ ከእሱ የላቀ አሊሞች አልነበሩም ወይ ያለን እንደሆነም በትክክል ነበሩም ነገር ግን ዛኪር ከነበረው ተሰጦ ውስጥ አንዱ ያለውን እውቀት እንዴት ከጥበብና ከወቅታዊ ሁኔታ ጋር አቀናጅቶ በስኬት ማስኬድ እንደሚችል ጠንቅቆ የተረዳ ሰው ነበረም ይህንን ጥበብ አላህ ስብሓን ወተላ ሰጥቶታል አላህም በቁርአኑ እንደነገረን ጥበብን የተሰጠ ሰው በእርግጥም ትልቁን ጸጋ ተሰጥቷል በዳዋ ስራው በገጠመው ፈተና ውስጥ ለዳዋ የሚከፈለውን መስዋዕትነት ለመክፈልም ተገዷል የተወለደበትን ሀገር ጥሎ ለስደት ተዳርጓል ከእንግሊዟ ጠቅላይ ሚኒስትር ቴሬዛ እስከ ህንዱ ጠቅላይ ሚኒስትር ሞዲ ድረስ ሊሰብሩት ያልከፈቱበት የክስ አይነት አልነበረም የህንዱ ሽንፈኛ ፓርቲ ድጋፍ ለማግኘት ሲል በምርጫ ቅስቀሳ ወቅት ሳይቀረ ጠቅላይ ሚኒስትሩ የእሱን ስም እያነሱ የምርጫ ኮሮጃቸውን አደልበዋል ያም ሆኖ አልሰበሩትም ከዚያ ሁሉ መከራ በኋላ ነው ድጋሚ ወደ መድረኩ መጥቷል ዳዋ በትምቻቸ ከባቢ ሁኔታ ውስጥ ብቻ የሚደረግ ትግል አይደለም መስዋዕትነት የሚፈልግበት ጊዜያትም አሉት ዛኪርም ከሀገሩ ተሰዶ እስከ መንገላታትን አድርሶታል ሁሉም ለአላህ ነው ፍጻሜው ግን ምን ያምር ወደ እለቱ መረጃ ስንሸጋገር በችሎታቸው የተመረጡ ተማሪዎች የሚማሩባቸው ሀምሳ የትምህርት ቤቶች ሊገነቡ ነው በሁሉም ክልሎች በችሎታቸው የተመረጡ ተማሪዎች የሚማሩባቸው ሀምሳ ትምህርት ቤቶች ሊገነቡ መሆናቸውን የትምህርት ሚኒስቴር አስታወቅም የትምህርት ሚኒስትሩ ብርሃኑ ነጋ ፕሮፌሰር በሁሉም ክልሎች በአይነታቸው ልዩ የሆኑና የልህቀት ማዕከል የሚሆኑ ሀምሳ ትምህርት ቤቶች ይገነባሉ ብለዋል ትምህርት ቤቶቹ ቀጣይ የአገር መሪ የሚሆኑ ብቁና ተወዳዳሪ ተማሪዎች የሚፈልቁበት በችሎታቸው ብቻ የሚመረጡ ተማሪዎች የሚማሩ ባቸው መሆናቸውንም ተናግሯል በትምህርት ቤቶቹ የስምንተኛ ክፍል ብሔራዊ ፈተና ውጤት መሰረት ባደረገ ና የትምህርት ሚኒስቴር በሚያወጣው መመዘኛ የሚያሟሉ ተማሪዎች የሚማሩባቸው እንደሆኑም ተገልጿል በሁሉም ክልሎች በሚገነቡት እነዚህ ልህቀት ማዕከላት ከሁሉም የሀገሪቱ ክልሎች የሚመለመሉ ተማሪዎችን ተቀብሎ የሚያስተምሩ መሆናቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል በመጨረሻም ጠቅላይ ሚኒስትር አብይ አህመድ ከአቡዳ ቢልኡልና አልጋ ወራሽ ጋር መወያየታቸውን እገለጹም ጠቅላይ ሚኒስትር አብይ አህመድ ከአቡዳቢ ልዑልና አልጋወራሽ ሙሐመድ ቢን ዛይድ አልናህያ ጋር በሁለትዮሽ ና ቀጠናዊ ጉዳዮች ላይ መወያየታቸውን በማህበራዊ ትስስር ገጻቸው ገልጸዋል ለወንድም የልዑል ሼ ሙሐመድ ቢን ዛይድ አልናህያን ምስጋናይን እየድረስ ያሉት ጠቅላይ ሚኒስትር አብይ አህመድ የሁለቱ ሀገራት ትስስር የበለጠ የሚጠናከርበት መንገድ ላይ መምከራቸውን ገልጸዋል ጠቅላይ ሚኒስትሩ ለእርሳቸውና ለልዑካን ቡድናቸው ለተደረገላቸው ደማቅ አቀባበልም አመስግነዋል በተባበሩት አረብ ኢሚሬት ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትሩ የተባበሩት አረብ ኢሚሬቶች ኢትዮጵያ በተቸገረችበት ወቅት ከጎኗ በመቆም ላሳየችው አጋርነት ምስጋና አቅርበዋል ከተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ ሼ መሐመድ ቢን ዛይድ በበኩላቸው የሁለቱ ሀገራት ወዳጅነት የበለጠ በማ ጠናከር የአገራቱን ተጠቃሚነት ለማሳደግ እየሰራል ብለዋል ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እዚህን ይመስሉ ነበር ለተከታተላችሁንና አብራችሁን ስለነበራችሁን ከልብ የሆነ ምስጋናችን ቀርባለን ከመረጃዎቹ ጋር አብራችሁ የቆየሁት አሃናን ጠሀ ነበርኩኝ የዩትዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ነው።